ቪዲዮአችሁን ኤዲት በምታደርጉበት ሰዓት ቪዲዮአችሁን በጣም አሪፍ ከሚያደርግላችሁ ነገሮች አንዱ የሳውንድ ኢፌክቶች ናቸው። ለዛሬ እነዚህን አሪፍ የምላቸውን የሳውንድ ኢፌክቶች ለእናንተ አዘጋጅቼላችኋለሁ። እነዚህን አሪፍ የሆኑ የሳውንድ ኢፌክቶች የቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ቻናሌ ላይ በመግባት ሳውንድ ኢፌክት የሚለውን ፎልደር ዳውንሎድ እያደረጋችሁ በማንኛውም የቪዲዮ ኤዲቲንግ ሶፍትዌር መጠቀም ትችላላችሁ። ለተጨማሪ የቪዲዮ ኤዲቲንግ ቲፖች ይህንን ቻናል ፎሎ ማድረጋችሁ እንዳትረሱ። አመሰግናለሁ።